ከኢየሱስ ክርስቶስ ትንሣኤ በኋላ ሶስት ትላልቅ መገለጦች አሉ። ይሄ ሶስተኛው ነው። ኢየሱስ ከትንሣኤ በኋላ በምድር ላይ 40 ቀንና 40 ሌሊት ነው የቆየው። በነዚህ 40 ቀንና 40 ሌሊት በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው ከሞት መነሳቱን በብዙ ማስረጃ አስረግጦላቸው ነው ወደ ሰማይ የሄደው። በብዙ ማስረጃ ጌታ ኢየሱስ ካንተ ጋርና ካንቺ ጋር እንዳለ ብዙዎች እንዲያምኑ እግዚአብሔር በሕይወት በብዙ ማስረጃ ባንተ ሕይወት ላይ በዚህ ዘመን ይገለጣል። አሜን። ያመነ ካለ አሜን ይባል። አሜን። በብዙ ማስረጃ ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ከኔ ጋራ ነው በመትልበት ጊዜ ሰዎች ማስረጃ ሲጠይቁ የምታሳያቸውን ማስረጃዎች እግዚአብሔር በሕይወት ይሰራል። አሜን። I believe in the power of the Holy Spirit. I believe in the miracle. I believe in the name of Jesus. አምላካችን የሚሰራቸው ማስረጃዎች አሉ። እኔ ዛሬ አስረዳ ብባል የማሳያቸው ማስረጃዎች አሉ። ቁጥር ብባል ይሄም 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 እግዚአብሔር ከኔ ጋራ እንዳለ የሚያስቆጥር ማስረጃዎች አሉ። ዛሬ ባዶ የሆናችሁ ሰዎች ለእናንተ የምስራች አለኝ። በሚቀጥለው ዘመን እግዚአብሔር ማስረጃ ያስቆጥራል። ይሄን ታሳያለህ። ይሄን ሳይጨርሱ ይሄን ታሳያቸዋለህ። ይሄን ሳይጨርሱ ይሄን ታሳያቸዋለህ። ይሄን ሳይጨርሱ ይሄን ታሳያቸዋለህ። እግዚአብሔር ካንተ ጋራ እንዳለ በብዙ ማስረጃ ለሕዝብ የሚታይ ነገር እግዚአብሔር በሕይወት ይሰራል። ደብለቅለቅ ያለ ክብር ለጌታ ኢየሱስ። ከትንሣኤ በኋላ በብዙ ማስረጃዎች ይላል እና ኢየሱስ ሶስት ጊዜ ከትንሣኤ በኋላ ራሱን ገለጠላቸው። ዛሬ ሶስተኛውን ነው ማውራው። ና በሐዋርያት የእምነት መግለጫ ውስጥ አንድ አረፍተ ነገር አለ። የሐዋርያት የእምነት መግለጫ አጭር የእምነት መግለጫ ነው። አፖስቶሊክ ኮንፌሽን ይባላል። ሐዋርያት የተናገሩት የእምነት መግለጫ ውስጥ አንደኛው ስለ ክርስቶስ ኢየሱስ ከተናገረ በኋላ እኔ አምናለሁ በእግዚአብሔር አብ ሰማይና ምድርን በፈጠረ በልጁም በኢየሱስ ክርስቶስ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሶስተኛው ቀን ከሙታን በተነሳ አንድ ቀን ተመልሶ በሚመጣ በሕያዋንና በሙታን ላይ በሚፈርድ አምናለሁ በመንፈስ ቅዱስ ይልና ከዛ ቀጥሎ ያለው በስጋ ትንሣኤ አምናለሁ ይላል። በስጋ ትንሣኤ አምናለሁ እኔና እናንተ ክርስቶስ ኢየሱስ በስጋ እንደተነሳ የሚያምን ሰው ካለ ሶስት ጊዜ አሜን ይባል። እንደገና እንደገና ኢየሱስ በስጋ ከተነሳ አንተም በስጋ ስለያለ እግዚአብሔር ያነሳሃል። መነሳቴ ነው የሚል አሜን ይባል። እንኩ ትንቢት ልንገራችሁ በጌታ በኢየሱስም በዚህ ዘመን መነሳትህ ነው። አሜን። በጤንነት ትነሳለህ። አሜን። በኢኮኖሚ ትነሳለህ። አሜን። በእውቀት ትነሳለህ። አሜን። በኃይል ትነሳለህ። አሜን። በሞገስ ትነሳለህ። አሜን። በስልጣን ትነሳለህ። አሜን። መነሳቴ ነው የሚል ተነስቶ ቆሞ ጮሆ አሜን ይበል። ወው! ሃሌሉያ! ሃሌሉያ! ምድሪቱ መነሳቷ ነው። የሕዝብ መነሳቱ ነው። የጤንነት መነሳቱ ነው። የሰላም መነሳቱ ነው። የራእይ መነሳቱ ነው። ክብር ስጠው ለጌታ ኢየሱስ። ሃሌሉያ። በስጋ ትንሣኤ በዘላለም ሕይወት አምናለሁ። እኔ በክርስቶስ ኢየሱስ አምናለሁ። በስጋ ኢየሱስ ለምን ተነሳ? ምን ያስፈልጋል በስጋ መነሳት? በመንፈስ ቢነሳ አይበቃም? በቃል ቢነሳ አይበቃም? በስም ቢነሳ አይበቃም? በታሪክ ቢነሳ አይበቃም? በመለኮትነት ቢነሳ አይበቃም? በዘላለማዊነት ቢነሳ አይበቃም? አይበቃም። እግዚአብሔር ያቀደው በስጋ እንዲነሳ ነው። ለምን? አንተም በስጋ እንድትነሳ ነው። እና
ከዮሐንስ ወንጌል 20 እና 21 ላይ ሶስት ጊዜ እንደተገለጠላቸው ይናገራል። በአካል እንደተገለጠላቸው ደረጃ በደረጃ ነው ያመጣው። ሷል እንገራችሁና ልጨርስ። እነዚህ ሶስት የኢየሱስ መነሳቶች መነሳቴ ነው የሚል አሜን ይባል። አሜን። ግን አመናችሁ ዛሬ? አሜን። የደረስክ የመሰለ ገና ያነሳሃል። አሜን። ዛሬ ምን ልትሰሙ እንደመጣችሁ አላውቅም፣ ግን ገና ያነሳሃል። አሜን። ይቺ ምድር ትነሳለች። አሜን። የህዝብ ይነሳል። አሜን። ከድህነት፣ ከድንቁርና፣ ከጉስቁልና፣ ከስቃይ፣ ከእንባ፣ ከጨለማ፣ ከጥላቻ፣ ከጦርነት፣ ከክፋት፣ ከኋላ ቀርነት ይነሳል። ያመነ ካለ አሜን ይበል። የመጀመሪያው በስጋ ኢየሱስን ያየችው መግደላዊት ማርያም ነች። የመጀመሪያው መገለጡ እሱ ነው። የተገለጠለት ዓላማ ምን እንደሆነ በሚናገርበት ጊዜ በዮሐንስ ወንጌል ምዕራፍ 20 ቁጥር 14 ላይ እንደዚህ ይላል፣ ይህን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ለምንድን ነው የተገለጠላት? ቁጥር 9 ላይ እንደዚህ ይላል፣ ከሙታን ይነሳ ዘንድ እንደሚገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። የመጀመሪያው መነሳት የመጽሐፉ ቃል እውነት መሆኑን ለማረጋገጥ ነው። የመጀመሪያው የመነሳቱ ዓላማ እንደሚሞት ተነግሯል፣ እንደሚፈረድበት ተነግሯል፣ እንደሚቀበር ተነግሯል፣ እንደማይበሰብስ ተነግሯል፣ እግዚአብሔር አብ እንደሚያስነሳው ተነግሯል። ስለ አንተ መነሳት ኦልሬዲ ተጽፏል። እስቲ የሚያምን ቀኝ እጁን ያንሳና ስለ እኔ መነሳት ኦልሬዲ ተጽፏል። የእኔ መነሳት የማይቀር መሆኑ በመጽሐፍ ላይ ተጽፏል። ካመናችሁ ደገፍ ብላችሁ አሜን በሏ። ሪላክስ፣ ኦልሬዲ ተጽፏል። የመጀመሪያው እሱ ነው። የመጽሐፍ ቃል እንዲታወቅ ኢየሱስ ክርስቶስ ማርያምን ይወዳታል። ሜሪያም ማግደሊና፣ ሜሪ ማግደሊን፣ እቺ እየተከተለችው እየፈለገችው እያለቀሰች አልቆልኛል እያለች ወዲያ ወዲህ እየሄደች በዛ መቃብር ስፍራ መጣ፣ ከኋላዋ ቆመ። አየች፣ አትክልተኛ መሰላት። ወዴት ወሰዳችሁት? ወዴት ቀበራችሁት? አለችው። እንደገና ዞር ዞር አለች። ከኋላዋ ቆመና እንደዚህ አላት፣ ማርያም ሲላት ዘወር አለችና ተንበርክካ ረቡኒ አለችው። ረቡኒ አለችው። ረቡኒ ማለት አስተማሪዬ ማለት ነው። ጌታ አስተማሪህ የሆነ ሰው ካለ አሜን ይባል። አስተምረኝ፣ መማር እፈልጋለሁ። አሳውቀኝ፣ ማወቅ እፈልጋለሁ። አእምሮዬን ክፈት፣ ማወቅ እፈልጋለሁ። ከክርስቶስ ኢየሱስ ትንሣኤ በኋላ የሰዎች ትልቁ ችግር፣ የደቀ መዛሙርት ትልቁ ችግር ቃሉን አለማወቃቸው ነበር። ቃሉ በብዙ መልክ መጣ፣ በትንቢት መጣ፣ አላወቁትም። ቃሉ ተጽፎ መጣ፣ ስክሪፕቸር ሆኖ ስክሪፕቱራ ሆኖ መጣ፣ አላወቁትም። ትምህርት ሆኖ መጣ፣ አላወቁትም። መዝሙር ሆኖ መጣ፣ አላወቁትም። መጨረሻ ላይ ሉቃስ 24 45 ላይ እንደዚህ ይላል፣ መጽሐፍትን ይረዱ ዘንድ አእምሯቸውን ከፈተላቸው። የመጀመሪያው መገለጥ የአእምሮን መክፈት መገለጥ ነው። ዛሬ በዚህ ቤት ያሉ አእምሮዎች ይከፈቱ። በአንተና በከፍታ መካከል ያለው ልዩነት የአእምሮ መከፈትና አለመከፈት ልዩነት ነው። ያንተ ክብር፣ ያንተ ድል፣ ያንተ ብልጽግና፣ ያንተ ፊውቸር ሩቅ አይደለም ያለው። አእምሮ ሲከፈት እዚሁ ታገኘዋለህ። ዛሬ ይከፈት፣ ይከፈት፣ ዛሬ ይከፈት፣ ዛሬ የምድሪቱ አእምሮ ይከፈት። እኔ እንደ እግዚአብሔር ሰው ዛሬ በዚህ ጉባኤ ላይ አውጃለሁ፣ በአብ በወልድ በመንፈስ ቅዱስ ስም አእምሯችሁ የተከፈተ ይሁን። ተቀበሉ፣ ሃሌሉያ። አእምሯችሁ የተከፈተ ይሁን። አእምሯችሁ የተከፈተ ይሁን። አእምሯችሁ የተከፈተ ይሁን። ደብለቅለቅ ያለ ክብር ስጦት ለጌታ ኢየሱስ። በዓለም ላይ ያሉ
በመጀመሪያው ረድፍ ተመድበው ያሉ ሀብታሞች የሀብታም ልጆች አይደሉ የንጉስ ልጆች አይደሉም ወራሾች ስለወረሱ አይደለም ከአባት ከናታቸው ወርሰው አይደለም ወይም ሰው ገንዘብ ሰጥቷቸው አይደለም እንካ ሚሊዮን ብር እንካ 200 ሚሊዮን ብር ተሰጥቷቸው አይደለም ዛሬ የዓለማችን ሀብታሞች ከአንድ እስከ 100 ያሉትን ብታዩ እግዚአብሔር አምሯቸውን የከፈተላቸው የሆነ ነገር ፈጠረ ቢሊዮነር ሆነ የሆነ ነገር ሰራ ቢሊዮነር ሆነ ነገሩ እዚህ ጋር ነው ያለው ነገሩ እዚህ ጋር ነው ያለው ሩቅ አይደለም በልመና አይደለም በምንም አይደለም በዝምድና አይደለም በዘር አይደለም በዜግነት አይደለም እዚህ ጋር ነው ያለው ዛሬ እግዚአብሔር አምሯችንን ይከፍታል ያመነ ካለ አሜን ይበላ ምን እንደምትሰራ ምን እንደምታደርግ የት እንደምትሄድ ምን እንደምትናገር ከማን ጋር እንደምትገናኝ ምን እንደምትሰራ እግዚአብሔር ምን ያደርጋል አምሮን ይከፍታል የመጀመሪያው ኢየሱስ ከሞት ሲነሳ ያደረገው አምሯቸውን ከፈተላቸው እኔ ዛሬ እንዴት ባገለግላችሁ ደስ ይለኛል እንደው ምን ባደርግላችሁ ደስ ይለኛል በዚህ ቤት ውስጥ ያለ ሰው በሙሉ አምሮ ይከፈት እዛ ጥግ አምሮ ይከፈታል እዚህ መሃል አምሮሽ ይከፈታል እዛ ዳር አምሮ ይከፈታል ዛሬ በአይን ላይ ተጋርዶ ያለውን ይገልጣዋል ክብር ስጠው ለናዝሬቱ ኢየሱስ በዚህ ምድር ላይ የተቀመጠ አምሮን የሚያደነዝዝ አምሮን የሚዘጋ ክፉ መንፈስ ለዘመናት ቁጭ ብሏል ለመቶ አመታት እንዳይመስላችሁ ለሺህ አመታት በዚህ ምድር ላይ በግለሰብ ላይ አይደለም በኔሽኑ ላይ የተሰራ ድግምት አለ በኔሽኑ ላይ በሀገሩ ላይ የተሰራ ድግምት አለ አምሮን የሚያጨልም ዛሬ እንስበረው ይሰበር ዛሬ ተነሱ ሰራዊቶች በጌታ በኢየሱስም ራባጋልዲያ በጌታ በኢየሱስም አምሮን የዘጋ መንፈስ የተሰበረ ይሁን አምሮን የዘጋ መንፈስ የተሰበረ ይሁን አምሮን የሚያደነዝዝ የተሰበረ ይሁን በድግምት የመጣ በጥንቆላ የመጣ በሃይማኖት መልክ የመጣ በዘር መልክ የመጣ በውርስ መልክ የመጣ አምሮን የሚያደነዝዝ ከትውልድ ወደ ትውልድ የሚሄድ አምሮን የሚዘጋ መንፈስ ዛሬ እንረግመዋለን በጌታ በኢየሱስ ስም ላለው ይሰበርትላላችሁ በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም ክብር ስጡት እንደቆምን የትውልዱ አምሮ እላለው ይከፈትላላችሁ በኢየሱስ ስም የዚህ ትውልድ አምሮ ይከፈት የናንተ አምሮ ይከፈት የናንተ በር ይከፈት የተዘጋው አምሮ ይከፈት የተዘጋው ማይንድ ይከፈት ሶስቴ ይከፈትንላለን አሁንም የመጨረሻ ተቀበል ተከፈተ በኢየሱስም ተከፈተ በኢየሱስም ተከፈተ በኢየሱስም ተከፋፈተ በኢየሱስም ተከፋፈተ በኢየሱስም ደብለቅለቅለቅ ያለ ክብር ለጌታ ኢየሱስ ሃሌሉያ እስቲ ከኔ ጋር በእንግሊዘኛ እንላለን አይ ቢሊቭ በሉ እስቲ አይ ሪሲቭ I believe I receive ሆኖ ለሃል በኢየሱስም የመጀመሪያው መገለጥ አምሮን የመክፈት መገለጥ ነው ከፈተው ኢየሱስ ዋው ከፈተው ኢየሱስ ቢል ጌትስ ቢሊዮኖቹን ከየት አመጣ አምሮ ተከፈተ ይሄኛው ቢሊዮነር ከየት አመጣ አፕል ካምፓኒን የሰራ አምሮ ተከፈተ አማዞንን የሚሰራ ከየት አመጣ አምሮ ተከፈተ አልወረሰ አልቆፈረ አላረሰ አልሸጠ አልለወጠ አምሮ ተከፈተ ማስክ የሚባለው ዛሬ አንደኛ የሆነው ከየት መጣ አምሮ ተከፈተ ባንተና በክብርህ ባንተና በሀብትህ ባንተና በድል መካከል ያለው የተዘጋ አምሮ ነው ዛሬ ኢየሱስ ያንን ከፈተው አምሮህ ሲከፈት ፍለጋ አትሄድም ትፈለጋለህ አምሮ ሲከፈት ፈላጊ አትሆንም ተፈላጊ ትሆናለህ ተረጂ አትሆንም ረጂ ትሆናለህ
የመጀመሪያው መገለጥ መጽሐፍን የማወቅ የእውቀት መገለጥ ነው። ኢየሱስ ከሞት ከተነሳ በኋላ በየቦታው ሄዶ ሰብስቦ አምሯቸውን ከፈተላቸው። የማርያምን አይን ከፈተላት። ማርያም ለመጀመሪያ ጊዜ የመጀመሪያዋ ወንጌላዊ ሆነች። የመጀመሪያዋ ሰባኪ ሆነች። የመጀመሪያዋ መልእክተኛ ሆነች። የመጀመሪያዋ አዋቂ ሆነች። ሁለተኛው መገለጥ ኢየሱስ ክርስቶስ መጥቶ በተዘጋ በር ውስጥ ፈርተው አይሁድን ፈርተው የፈራሃቸውን ታስፈራራቸዋለህ። አሜን። ስማችሁን ልቀይርላችሁ። አሜን። ከዚህ በኋላ የሁላችሁ ስም ተፈሪ ይባላል። አሜን። እኔ ይበሉ እስቲ እፈራለሁ ከኔ ጋር ካለው ጌታ የተነሳ። አስፈሪ ነኝ። ሰይጣን ይፈራኛል። በሽታ ይፈራኛል። ጠላቶች ይፈሩኛል። ሐሜተኞች ይፈሩኛል። ድግምተኞች ይፈሩኛል። እኔ በልስቲ አስፈሪ ነኝ። ክብር ስጠው ለኢየሱስ። ከሐዋርያት ጋር ያሉ ሁሉ ፈርተው ይላል መጽሐፍ ቅዱስ። ፈርተው በራቸውን ዘግተው ባሉ ጊዜ የማይፈራው ኢየሱስ በር ሳያንኳኳ መስኮት ሳያንኳኳ በመሐላቸው ገብቶ ቆመ ይላል። ይግባ ቤታችሁ ዛሬ። እናንተ እዚህ ናችሁ አይደለም? በያላችሁበት ቤት ኢየሱስ ገብቶ ይጠብቃችኋል። አይ በተዘጋ ቤት ውስጥ ኢየሱስ ገብቶ ይጠብቃል። በተዘጋ ቢዝነስ ውስጥ ገብቶ ይጠብቃል። ታሪኩን ሊገለብጠው ነው ኢየሱስ። ኢየሱስ የገባበት ቤት ተራ አይሆንም። ሁለተኛውን መገለጥ ኢየሱስ ክርስቶስ ያን ቀን ይላል ቁጥር 19 ላይ ዮሐንስ 20:19 ላይ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ አቤት የሚያስፈራራ ነገር ብዛቱ እዳ ያስፈራራል ሰው ያስፈራራል በሽታው ያስፈራራል ችግሩ ያስፈራራል ስራ ማጣቱ ያስፈራራል ዛሬ ያስፈራራህን አስፈራርተ ትወጣለህ አትፍራ ይልሃል ጌታ ተደገፉና እኔ አልፈራም በሉ እስቲ በነበሩበት አይሁድ ስለፈሩ ይላል ደጆን በደጆቹ ተዘግተው ሳሉ ኢየሱስ መጣ ሁለተኛው መገለጥ ነው ኢየሱስ መጣ በመካከላቸውም ቆሞ ሻሎም አላቸው። ሻሎም አላቸው። ሁለተኛው መገለጥ ሁሉን ነገር ሰላም የሚያደርግ መገለጥ ነው። ብድግ ብላችሁ ቆሙ በናዝሬቱ በኢየሱስም 360 ዲግሪ ዞራችሁ አውጁ። በራሳችሁም ላይ፣ በቤታችሁም ላይ፣ በትዳራችሁም ላይ፣ በጤናችሁም ላይ፣ በስራችሁም ላይ፣ በሀገሪቱም ላይ 360 ሰላም በሉ እየዞራችሁ። ሻሎም በሉት። ሻሎም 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 ሻሎም። በሰሜን ሻሎም፣ በደቡብ ሻሎም፣ በምዕራብ ሻሎም፣ በምስራቅ ሻሎም። ኢየሱስ ሰላም ብሏል። ሃሌሉያ። አንድ ነገር ልንገራችሁ እንደቆማችሁ፣ በዙሪያህ ያለ ወጀብ ከዚህ ቤት ስትወጣ ለጥ ብሎ ይጠብቃል። ሻሎም ተብሏል። ለጥ ብሎ ይጠብቃል። ባቅፋችሁ ደስ ይለኛል። እንኳን ደስ አላችሁ። ሻሎም ሆኖልሃል። ሃሌሉያ። ሻሎም ሻሎም ተብሏል። ው ሻሎም። ያመነ ካለ አሜን ይበል። ሶስት ጊዜ ሻሎም በል እስቲ። አሁንም የመጨረሻ ክብር ስጠው ለጌታ ኢየሱስ። ሬቫ ሳንዳላባሽያ። በህይወታችን ሻሎም እንዲሆን ጌታ ኢየሱስ የሚከተሉትን ሰባት ነገሮች አደረገ። ቶሎ ቶሎ ነግራችኋለሁ። እዛ ሩም ውስጥ ከገባ በኋላ ሁለተኛው መገለጥ፣ የመጀመሪያው ሻሎም ያደረገው በመገኘቱ ነው። አንድ ጊዜ ሶስተኛዋ እህቴ መንደር
ትምርት ቤት ውስጥ አስገቧት የመንደር ትምርት ቤት ውስጥ ትምርት ቤት እስኪደርስ ድረስ ና በዛች የመንደር ትምርት ቤት ፊደል ቁጥር ሂሳብ ምናምን ይማራሉ ልጆች ያስቸግሯታል ይደበድቧታል አጭር ነበረች ከሁሉም አጭር ነች ሁሉም ይቆረኩማታል ሁሉም ልጅ ይደበድባታል ስቅይት ታደረጓት አንድ ቀን አባቴን እንደዚህ ብላ ለመነችው አትምታቸው አትናገራቸው ብቻ እጄን ብቻ ይዘ ማላቸው ለፈልኝ አለች እዛ እሺ አላትና ሁሌ የሚደበድቧት የሚቆረኩማት ሁሌ ልክ አባቴ እጇን ይዞ መምጣቱን ሲያዩ ድንጋይ እንደተወረወረበት ወፍ በያቅጣጫው በረሩ አነገልንገርህ ኢየሱስ ብቻ ሃሌሉያ ዛሬ ከዚህ ስትወጣ እጅን ይዞ ካንተ ጋር ይወጣል አሜን ጠላቶች እንደ ወፍ ይበራሉ አሜን ባንድ በኩል ወደ አንተ ይመጣሉ አሜን በሰባት በኩል ይሸሹሃል አሜን ኢየሱስ ብቻ አሜን እጅን ይዞ ከዚህ ቤት ይወጣል ያለ ምንም ጥርጥር ዛሬ እተነብያለሁ ወደ አዲሱ ዓመት ኢየሱስ እጅን ይዞ ይሻገራል ዛሬ የምታያቸውን ጠላቶች ለዘላለም አታያቸው ዛሬ የሚያሳድዱ ለዘላለም አያሳድዱም እንደዚህ በል ውስጥ ኢየሱስ ወደ ቤቴ ወደ ጉዳዬ ወደ ነገሬ አሁን ገባ ክብር ስጠው ለናዝሬቱ ኢየሱስ ቁጭ በሉ ሻሎም የሚሆነው ኢየሱስ በቤት በመገኘቱ ነው ሁለተኛው ሻሎም የሚሆነው ኢየሱስ ቤት ውስጥ ገብቶ ዝም ብሎ አልቆምም ገባና እንደዚህ ይላል ሰላም ለናንተ ይሁን እናገራለሁ እቅፍ አርጉና ተቀበሉ ሰላም ለናንተ ይሁን ተቀበል በጌታ በኢየሱስ ስም ሻሎም የሚለው ምንም ያልተሰበረበት ምንም ያልጎደለው nothing missing nothing broken ሰው ሰላም የሚያጣው የሆነ ነገር ሲቆረቁረው ነው የሆነ ነገር ሲቆረቁረው የሆነ ነገር ሲቆረቁረው ያንን በሙሉ ኢየሱስ ጸጥ ያረጋዋል ዓለም የማይሰጥን ሰላም ይሰጣል እንዴ አላቸው ሰላም ለናንተ ይሁን ስለዚህ የመጀመሪያው የኢየሱስ መገኘት ነው ሁለተኛው የኢየሱስ መናገር ነው ሶስተኛው ልንገራችሁ ከዛም በኋላ እንደዚህ ይላል ሰላም ለናንተ ይሁን ካላቸው በኋላ እንዲያምኑት እንደዚህ ያደረገ እዛው ላይ ይህን ብሎ እጆቹን ጎኑን አሳያቸው ያሳየኛል በልስቲ ገና ብዙ ነገር ያሳይሃል አሳያቸው ደቀ መዛሙርቱም ይሄን ባዩ ጊዜ ደስ አላቸው አሜን ደስታ ይሆናል አሜን ደስ የሚልህን ነገር ያሳይሃል አሜን ጠላት ይስማ በልስቲ አያለው እደሰታለሁ ደስ የሚል ነገር ከፊል ለፊቴ አያለው ደስ ያለው ሰው አሜን ይባል አንደኛ ቤታቸው ገባ ሁለተኛ ሰላም ሰጣቸው ሶስተኛ ራእይ ሰጣቸው አሳያቸው አያለው የሆነ ነገር ታይቶኛል አያለው ከፊቴ ከፍታ አያለው ክብር አያለው ድል አያለው ኃይል አያለው ጠላት ሲወድቅ አያለው ክብር ሲመጣ አያለው ድል ሲመጣ አያለው የታየው ሰው ካለ ቆሞ ለ30 ሰከንድ በጩኸት እነዚህ ሰዎች ምን ውስጥ ነበሩ? ሐዘን ውስጥ። አሁን ሲያዩ ምን ውስጥ ገቡ? ደስታ። እንካ ትንቢት ተቀበል፣ ሐዘንህን እግዚአብሔር ወደ ደስታ ይቀይረዋል። ስትመጣ በሐዘን ስትገባ በደስታ። 2013 በሐዘን 14 በሐዘን 15 ውስጥ በደስታ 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 ሴፕቴምበር በደስታ ኦክቶበር በደስታ ትንቢት ነው ተቀበል ኖቬምበር በደስታ ዲሰምበር የተሻለ ደስታ ጃንዋሪ ሌላ ደስታ ፌብሩዋሪ ሌላ ደስታ ማርች ሌላ ደስታ ደስታ በደስታ
የማያቋርጥ ደስታ ያሳየኛል የሚል ክብር ይስጠው ለጌታ ኢየሱስ። ልባቸው ተሰብሮ ሞተ ወየው ሞተ ኢየሱስ ሞተ ወየው ተቀበረ አለቀለት ሪብለው ያለቀሱ ለራሳችንም ደሞ ታራችን እየመጣ ነው ይመጣሉ ይያሉ ታሪክ ተገለበጠ። የኛ ነው ተራው አሁን መሞት እሱ ሞቷል አሁን ቀጥለን የምንሞተው እኛ ነን ይያሉ ገባ ገባ ሀ ይያሉ ሰላም ይሆናላቸው ሀ ይያሉ ህንኩ ይዩ አላቸው ጎኑ ህንኩ ይዩ ደስ አላቸው ይላ ያሳይህና ያስደስታል። ሶስተኛ አራተኛው የመጀመሪያ መገኘቱ ሁለተኛ ድምጹ ሶስተኛ መታየቱ አራተኛ ከታያቸው በኋላ እንደዚህ አላቸው ገብቻለሁ በተዘጋ በር ውስጥ ገብቼ ከናንተ ጋር ነኝ የሚቀጥለው ግን እንደዚህ ነው አላቸው ኢየሱስ ዳግመኛ ሰላም ለናንተ ይሁን አብ እንደላከኝ እኔ ደግሞ እልካችኋለሁ መላኬ ነው የሚል አሜን ይባል አሜን በሩን ምን አድርገው ነበር የተቀመጡት እነሱ ዘክተው ኢየሱስ ሲገባ የተዘጋ ነገር አይኖርም አሜን ይከፈታል አሜን ደስ ይላል አሜን ሂድ ትባላለህ አሜን ሂጂ ትባላለሽ አሜን በኢየሱስ ስም ያዘገያችሁ ነገር በሙሉ የተሰበረ ይሁን አሜን ገንዘብ ማጣት ቢሆን ሰው ማጣት ቢሆን ቪዛ ማጣት ይሁን ፓስፖርት ማጣት ቢሆን መንገድ ማጣት ቢሆን ንግድ ማጣት ቢሆን ኢኮኖሚ ማጣት ቢሆን ዛሬ እኔ ሰበርኩት ሂድ ተብለሃል ሃሌሉያ ይሄዳለው የሚል አሜን ይበል መሄዴ ነው የሚል አሜን ይበል አንቀሳቅስ እግርህን መሄዴ ነው በል በኢየሱስ ክርስቶስ ስም ራባሽያ ቀባው ትግራዎቻችሁን ቀባው ትግራችሁን እቺ ምድር መሄዷ ነው ይሄ ህዝብ መሄዱ ነው ይሄ ሀገር መሄዱ ነው ይሄ ትውልድ መሄዱ ነው ይሄ ዘመን መሄዱ ነው ይሄ ቤተክርስቲያን መሄዱ ነው ብድግ ብላችሁ መሄደ ነው በልናችሁ በጌታ በኢየሱስ ተንብይ በራስ ላይ ተንብይ በራስ ላይ ይሄ የሚናገራቸው እኮ ፈርቶ ሰው ሳይዘጋበት በራሱ ላይ ዘግቶ ሰው ሳያስረው ራሱን አስሮ ሰው ሳያስፈራራው ራሱን አስፈራርቶ በር ዘግቶ የተቀመጠውን ኢየሱስ ገብቶ ሰላም ላንተ ይሁን ብሎ እጅና እግሩን አሳይቶ አሁን ሂድ አለው። ኢየሱስ አሁን ሂድ ብሏል። ከዛ ምን እንደሚሆን ልንገራችሁ። ራሳቸው የዘጉትን ራሳቸው ይከፍቱታል። አንተው ራስህ ትከፍተዋለህ በሩን። ከፍታለሁ የሚል አሜን ይባል። ቁልፉን ልስጣችሁ ቁልፉን ልስጣችሁ እወረውረዋለሁ ተቀበል በኢየሱስም ሂድ ተብለሃል። በኢየሱስም ሂድ ተብሏል። በኢየሱስም ሂድ ተብሏል። ተቀብያለሁ የሚል አሜን ይበል። እኔ እጅ በል ውስጥ ቁልፍ አለ። አሁን ሲሄድ ከፍተዋለሁ አልፈራም መሄዴ ነው። ደብለቅለቅለቅ ያለ ክብር ለጌታ ኢየሱስ። በዚህ ምድር ላይ የተዘጋ ነገር በሙሉ ይከፈታል። ዛሬ በኔሽኑ ላይ ተናገር ብሎኛል ጌታ። በእናንተ ላይ እናገራለሁ በኔሽኑ ላይ እናገራለሁ የተቆላለፈውን ነገር በሙሉ ኢየሱስ ይከፍታዋል። አሁንም ሁለተኛው መገለጥ ላይ ነው ያለነው። ሂዱ አላችሁ እኔ አብ እንደላከኝ አገርማችሁ ስታንዳርዱ አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ። ሻሎም እንዲሆንላችሁ በእነሱ መሃል ተገኘ። ሻሎም እንዲሆንላችሁ በድምጽ ተናገራቸው። ሻሎም እንዲሆንላችሁ ማንነቱን አሳያቸው። ሻሎም እንዲሆንላችሁ ሂዱ አላችሁ። ከዛም በኋላ ሻሎም እንዲሆንላችሁ ምን እንዳደረገ ልንገራችሁ። ሻሎም እንዲሆንላችሁ አራተኛውን እንደዚህ አለ። ይህንም ብሎ መንፈስ ቅዱስን ተቀበሉ። እቺ ሞመንት ቀላል እንዳይመስላችሁ። ይሄ ሞመንት እና አብርሃም ነቢያት ያላገኙት ሞመንት ነው። በሩቅ አይተው ሲከተሉት የነበረ ጌታ
አሁን ይሄ ሞመንት መጣላቸው። ሙሴ ወደ ተራራው ሲወጣ በተራራው ጫፍ ላይ ይነደ የነበረው እሳት መንፈስ ቅዱስ ነው። ግን እግዚአብሔር እንደዚህ ያለው ሙሴ ህዝቡን እዚህ ተው 72 ሽማግሌዎች ከዛ ውስጥ መረጠ ከ72ቱ ሽማግሌዎች ደግሞ አራት ሰው መረጠ አራቱን ይዘ ወጣ አራቱን ይዘ ወጣ እነሱን ደግሞ እዚህ ተውና ኢያሱን ብቻ ይዘ ወጣ ኢያሱን ደግሞ ይዘ ወጣ ኢያሱን ይዞ ሲወጣ ደመና ተራራ ላይ አለ በደመናው መሃል ደግሞ እሳት አለ ኢያሱን ከደመናው ውጪ ተወውና አንተ ደመና ውስጥ ግባ አለው ሙሴ ደመና ውስጥ ገባ እሳቱ ውስጥ ግን እንዲገባ አልተፈቀደለትም ጊዜው አልደረሰም አንተ ግን እሳቱ ውስጥ ግባ ተብለሃል በሩቅ የምታየውን ጌታ እንደዚህ አለ ተቀበሉ መንፈስ ቅዱስን ተቀበሉ ሁለት እጃችሁን አንሱና አቀበላለሁ በሉ ተቀበሉ በጌታ በኢየሱስ በውስጥ ሻሎም እንዲሆን ሌላ የሚሆነው ነገር መንፈስ ቅዱስን መቀበል ነው መንፈስ ቅዱስን ስትቀበል ውጪ ያለውን ነገር መናቅ ትጀምራለህ በውስጥ ያለው ታላቅ ስለሆነ ውጪ ያለውን ድምጽ መናቅ ትጀምራለህ የመንፈስ ቅዱስ ድምጽ ያረጋጋል ያጠነክራል ይመክራል ይመራል ይገስጻል ይፈውሳል ያበረታል መንፈስ ቅዱስ እሳት በውስጣችሁ ያለ በእልልታ በጭብጨባ ጌታን አክብሩ እስቲ ሻሎም እንዲሆንላችሁ ስድስተኛው እንደዚህ አላችሁ ሻሎም እንዲሆንላችሁ the first one the presence of Jesus second the voice of Jesus third the vision of Jesus fourth the mission of Jesus fifth the spirit of Jesus ስድስተኛው ላይ ደግሞ እንደዚህ አላችሁ ስድስተኛው ላይ ኃጢያታችሁን ይቅር ያላችኋቸው ሁሉ ይቅር ይባልላችኋል ያዙባቸው ተይዞባቸው ይቀራል ከዚህ በኋላ የኃጢያትን ይቅርታ እቀበላለሁ ንስሐ የገባችሁ በጌታ ኢየሱስ ያመናችሁ ሁለት እጆቻችሁን አንሱ እንደ እግዚአብሔር ካህን የኃጢያታችሁን ይቅርታ በእናንተ ላይ አውጃለሁ አሜን በክርስቶስ ኢየሱስ በተሰጠኝ በክህነት ስልጣን የኃጢያታችሁን ስርየትና ይቅርታ በአብ በወልድ በመንፈስ ቅዱስ ስም አስተውቃችኋለሁ እግዚአብሔር ይቅር ብሎኛል የሚል ሰው ካለ አሜን ይባል አሜን በኢየሱስ አምናሃል ኩነኔ የለብህም አሜን ወንጀላ የለብህም አሜን ፍርድ የለብህም አሜን ሐሜት የለብህም አሜን ክስ የለብህም አሜን የክስህን ወረቀት ከነቡትቱ ኢየሱስ ቀዶ ጥሎታል አሜን ነፃ ነኝ የሚል አሜን ይባል አሜን you are free in Jesus name you are delivered in Jesus name እኔ ይበልስቲ በክርስቶስ ነፃ ነኝ ክብር ስጠው ለናዝሬቱ ኢየሱስ ሰባተኛውና የመጨረሻው መገለጥ ይሄንን ሁሉ አድርጎ አንድ ነገር አድርጎ መውጣት አለበት ከዚህ ቤት ውስጥ የእምነት ትግል ነበር the struggle of faith የምንለው የእምነት ትግል ይሄ ሁሉ እንደሆነ ሐዋርያት ለቶማስ ነገሩት ቶማስ ያን ጊዜ ሩም ውስጥ አልነበረም good out አሁን እናንተ ዛሬ ተቀጣጥላችሁ እሳት ጎርሳችሁ ስትወጡ ውጪ ያለው ሰው መጥቶ አላምንም ይላችኋል ለዚህ ቆኖ ደረጃው ከፍና ዝቅ የሚለው ከማያምን ጋር በማያመች አካሄድ አትጠመድ የሚለው ለዚህ ነው አለማመን እንደ ጉንፋን ነው ይጋባል ከማያምን ሰው ጋር በሩቅ ተነጋገሩ ካመነ ይቅረብ ካላመነ ጥላችሁት ሂዱ አለማመን ይጋባል እኔ አማኝ ነኝ የሚል አሜን ይበል እኔ ይበል እስቲ አማኝ ነኝ አይ አም ኤ ቢሊቨር የሚል አሜን ይበል አሜሪካን ሀገር ቅርብ ጊዜ ሪሰርች ሰርተው ነበር በሚያምኑና በማያምኑ መካከል believers and unbelievers the state of mind ያምሯቸው ነገር the state of their emotion የስሜታቸው የቤተሰባቸው ሁኔታ አማኞች ምን ሆኖ ተገኙ ደስተኞች ቢኖረው ባይኖረው ደስተኛ ነው ጌታውን ያምናል የምንጩ የነገሮቹ ሁሉ ምንጭ ጌታው እንደሆነ ያምናል ክብር ስጦት ለጌታ ኢየሱስ ሃሌሉያ አንድ ጊዜ ገና
ትዳር ለመመስረት ያሰብኩ ከባለቤቴ ጋር ገና እየተያየን ይያለን እኔ ገና ከኢትዮጵያ መሄዴ ነው እሷ አዛ ነበረች እኔ ምንም የለኝም እሷ የሆነ ሆነ ነገር አላት እኔ መኪና የለኝም እሷ መኪና አላት ከሰጣችሁ እንዲህ አይነቱን ይስጣችሁ አሜን ከዛ አንድ ቀን በቃ መጋበዝ አለብኝ አልኩ ትምርት ቤቱ ዩኒቨርሲቲው ትንሽ ትንሽ የኪስ ገንዘብ ይሰጣናል ኪስ ገንዘቡን ባንክ ውስጥ ነው የሚከተልልንና ኤቲኤም ካርድ ይሰጣናል እና ዛሬ እኔ ነኝ መጋብዝሽ አልኳት ቀዳሜ ከሰዓት መጣች በመኪና ወሰደችኝ ይዛኝ ወጣች ከዛም በኋላ ኤቲኤም ካርዴን የስኩና ማሽን ውስጥ ከተትኩት ዶላሩን ላወጣ ከዛ ዶላር ሳይሆን ወረቀት ሰጠኝ ወረቀቱ እንደዚህ ይላል እዚ ባንክ ውስጥ ያለ ገንዘብ 0.00 ነው ይላል ሄይ እንደገና ከተትኩት ስተት ነው ብዬ ሁለተኛ ጊዜ ወረቀት ሰጠኝ 0.00 ነው ይላል ሶስቴ ከከተታችሁት ሌባ ነው ብሎ ካርዱን ይወስዳል ማሽኑ እሱን ታቃለችና እሷ ታይኛለችና አንገቷን አወጣችና ሶስተኛ አትክተት ይወስድብሃል አለችኝ 0 ተበሳጨው አዘንኩ ወይኔ 0 ወይኔ 0 ወይ ለካ 0 ነኝ ወይኔ 0 ምን እንደሆነ በደንብ አቀዋለሁ ዜሮዎች አትፍሩ እግዚአብሔር ይሰባብራዋል 0 አይ ዛሬ ዜሮዎች ለእናንተ ልናገር አትፍራ አሜን ለጥቂት አመት በኋላ አንተም እዚህ ቆመ ዜሮውን እግዚአብሔር ሰባበረው ትላለህ አሜን ዜሮዎች አትፍሩ አሜን ኢየሱስ ጌታ ነው አሜን የኢትዮጵያን ዜሮዎች አሁን ይሰባብራዋል ጌታ አሜን ከድህነት ያወጣሃል አሜን ከባርነት ያወጣሃል አሜን ከፍርሃት ያወጣሃል አሜን ሃሌሉያ አሜን ከዛ መኪና ውስጥ ገባን እሷ ቢዝነስ አድሚኒስትሬሽን ነው የምትማረው እኔ ቸርች ሊደርሺፕ እና ቴዎሎጂ ነው የምማረው አሁን ይህን ተምረ ምንድነው የምትሆነው ገንዘብን ወደፊት እስቲ የዛሬው ዜሮ ምንም አይደለም ጋብዝሃለሁ ምንም አይደለም የዛሬ ግን እንደው ወደፊት ምንድነው የምትሆነው አለችኝ ከየት ነው አምጥተ የምታኖረን አልኩ የዮሐንስ ወንጌልን ጠቀስኩላት እንደዚህ አልኳት ነፋስ ከየት እንደሚመጣ ማንም አያውቅም ወዴት እንደሚሄድ ማንም አያውቅም ከእግዚአብሔር የተወለደ ሁሉ እንደዚህ ነው አልኳት ሻካራባዲያ አንተ እንደ ነፋስ ነህ አሜን በራ አቆምህም አሜን ሰንሰለታ አቆምህም አሜን ድህነት አቆምህም አሜን ድንጋይ አቆምህም አሜን ጠላት አቆምህም አሜን ባንክ አቆምህም አሜን ስራ ማጣት አቆምህም አሜን ጣልፈህ ትሄዳለህ እሰት ሄዳለህ አንተ ከእግዚአብሔር የተወለድክ ነህ ክብር ስጠው ለናዝሬቱ ኢየሱስ ቶማስ ታገለ ቶማስ ማመን ከበደው ካልነካው አለ እጄን ካላስገባው አለ በለው አለው ጌታ አገላብጦ ሰጠው እንካ ከዛም በኋላ መጨረሻ ላይ ተንበረከከና ጌታዬ አምላኬ አለው ኢየሱስ እንደዚህ አለው ቶም አንተ እንኳን ስላየህ አመንክ ሳያዩ ይው 2015 የኃይል አመት እንደሆነ አሜን ሳያዩ የሚያምኑ አሉ እዚህ አላችሁ ወይ እኔ ይበልስቲ ምንም ሳላይ አምናለሁ አንተ ያ ሰው ከሆንክ ክብር ስጠው ለጌታ ኢየሱስ ሁለተኛው መገለጥ በዚህ ተጠናቀቀ ሁለተኛውን መገለጥ በዚህ ተጠናቀቀና ጨረሰ ኢየሱስ የመጀመሪያው መገለጥ 3 ደረጃ ነው የመገለጡ የመጀመሪያው መገለጥ የአምሮ መከፈት የቃሉን ማመን መገለጥ ነው ሁለተኛው የእግዚአብሔርን ሻሎም የመቀበል መገለጥ ነው ይሄን ሁሉ ጨርሰው ሶስተኛ በጴጥሮስ አመራር ወደ ጥብሪያዶስ ወንዝና ባህር ወረዱ 7 ናቸው ስማቸው የተጠቀሰ 5 ናቸው ቶማስ አለበት ጴጥሮስ አለበት ሁለቱ የዘብዲዮስ ልጆች ያዕቆብና ዮሐንስ አሉበት እነዚህ ተያይዘው ጴጥሮስ ዮሐንስ እነዚህ 5ቱ ተያይዘው 2 ተጨማሪ ሰዎች አሉ ገምት ካላችሁኝ እንድሪያስና ፊልጶስ ናቸው
ብዙ ጊዜ ከነሱ ጋር ያሉ ሰባት ሆነው ወንዝ ዳር ወረዱ። ለሊቱ ሙሉ ስንታሳ ምንም ላብ አለ ጡንቻ አለ መረብ አለ ውሃው አለ ስራው አለ ውጤት ግን የለም። ዛሬ ታሪክ ይቀየራል። አሜን። ዮሐንስ 21 ላይ ሶስተኛውን መገለጥ አመጣ። ሶስተኛው መገለጥ በእለት ተእለት ኑሯችን ውስጥ የሚያመጣው መገለጥ ነው። እግዚአብሔርን ይዞ መክሰር የለም። አሜን። ኢየሱስ ለሊቱ ሙሉ እንደሚለፉ አየና ጠዋት መጣ። ዛሬ መጣ ኢየሱስ። አሜን። ወደ ሱቅ መጣ፣ ወደ ስራ መጣ፣ ወደ ቢዝነስ መጣ፣ ወደ ኢንቨስትመንት መጣ፣ ወደ ራእይ መጣ፣ ወደ ትዳር መጣ። ጠዋት መጣና እንደ መንገደኛ ጎራ ብሎ ልጆች ሆይ አንዳች የሚበላ አሳ አላችሁን? ያቃል እኮ ያሉበትን ሁኔታ ያቃል፣ ያለህበትን ሁኔታ ያቃል። ይሄ ነው ዛሬ እግዚአብሔር የሰጠኝ መልእክት ለኢትዮጵያም። ይሄ ነው እግዚአብሔር የሰጠኝ። ኢትዮጵያ የሚበላ አሳ አለሽን? እናንተ ቤተሰቦች፣ እናንተ ህዝቦች አላችሁን? የሚበላ አሳ አላችሁን? አላችሁ? የተረፋችሁ፣ የተትረፈረፋችሁ፣ የቀረላችሁ አለ? ያንን አሳ ዛሬ እፈልጋለሁ አላችሁን? ብሎ ወደ እነሱ መጣ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። በነጋም ጊዜ ለአንድ ሰው ዛሬ ይነጋለታል። ሁለተኛ ስም ልስጣችሁ። ከዚህ ቤት ስትወጡ ሁላችሁ ስማችሁ ነጋልኝ ይባላል። ተዋወቁ ጎረቤትን። ስሜ ነጋልኝ ይባላል በለው። አንደኛው ስሜ ደግሞ ተፈሪ ነው በለው። ተፈሪ ነኝ በል። ነጋልኝ ነኝ። ኢየሱስ በባህር ዳር ቆመ ይላል። ታሪክን ሊቀይር ነው እንግዲህ አሁን። የንጋት ኮከብ ኢየሱስ The precious morning star ይለዋል። የንጋት ኮከብ ኢየሱስ መጥቶ በባህር ዳር ቆመ። ከዛም በኋላ እዛ ቆሞ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ምክንያቱም እነሱ በዛ ስፍራ ይመጣል ብለው አላሰቡ። ቸርች አዎ፣ ቤተ መቅደስ አዎ፣ ድሮ የሚያውቁት አምላክ የብሉይ ኪዳን አምላክ ልትገናኘው ኢየሩሳሌም ትሄዳለህ። የብሉይ ኪዳንን አምላክ ልትገናኘው ካህን ደም ይዞ ይገባል። የብሉይ ኪዳንን አምላክ ልትገናኘው ቤተ መቅደስ ትሄዳለህ። የአሁኑ ኢየሱስ ግን ያንተ መስሪያ ቤት ይመጣል። ሱቅህ ድረስ ይመጣል። ንግድህ ድረስ ይመጣል። እዛ አልጠበቁትም እነሱ። መጣ፣ ቤታቸው መጣ። ዛሬ ኢየሱስ ወደ እናንተ ቤት ይመጣል። መጣ፣ ገባ፣ እዛ መጣ። አላወቁትም እነሱ። ከዛም በኋላ አንድ ጥያቄ ጠየቃቸው። ልጆች ሆይ አንዳች የሚበላ ነገር አላችሁን አላቸው። እንደዚህ ብለው መለሱለት፣ የለንም። በጣም ብዙ ጊዜ የሚደገም ቃል እዚህ ምድር ላይ ቢኖር የለንም የሚል ነው። መብራት አለ? የለም። ውሃ አለ? የለም። ብድር አለ? የለም። ንግድ አለ? የለም። ስራ አለ? የለም። ይሄ አለ? የለም። ይሄ አለ? የለም። በብዙ ተደጋግሞ እዚህ ምድር ላይ የሚነገር ቃል የለንም፣ የለኝም፣ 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 የለንም የሚል ነው። ድግምት ማለት ይሄ ነው። ድግምት ማለት the most frequently repeated word ማለት ነው። ማንትራ የሚሉት እሱ ነው። አሁንም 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 ደግመ ትለዋለ ትለዋለ ትለዋለ። የምድሪቱ ትሬድማርክ ይሆናል። የምድሪቱ ትሬድማርክ፣ የምድሪቱ ብራንድ ይሆናል የለንም የሚል። ስለዚህ እኛ ተቀባይ እንጂ ሰጪ አይደለንም። አስመጪ እንጂ ላኪ አይደለንም። ወሳጅ እንጂ ሰጪ አይደለንም። የሚዘራብን እንጂ ዘሪ አይደለንም። ድግምት ማለት ይሄ ነው። ዛሬ ያ ድግምት በኢየሱስ ስም ይሰበራል። እንዲወጣላቸው ነው። ኢየሱስ ያን ቀን አሳ ለመያዝ አይደለም የመጣው፣ ይህንን ቃል ለመስበር ነው የመጣው። እንደሌላቸው ያውቃል። ለምን ያናዘዛቸዋል? ቃሉን ሊሰብር ከአፋቸው ለአንዴና ለመጨረሻ ሊያወጣው ነው። እባብ ሁለቴ ችሎ አይናደፍም፣ አንዴ ነው ችሎ የሚናደፈው።
አንድ ጊዜ ሁለት የአሜሪካን ፓይለቶች የአሜሪካን ኤር ፎርስ ፓይለቶች ቪየትናም ውስጥ ይያሉ እባብ ኮብራ እባብ ሳያውቁ ጀታቸው ውስጥ ገባ እና እነሱ የቪየትናምን የኮሙኒስት ጦር ለማጥቃት ትዛዝ መጥቶ ከፔንታጎን ጀታቸውን አንስተው እየበረሩ ይያለ አውሮፕላን ውስጥ ይሄን የሚያክል ኮብራ እባብ አፉን ከፍቶ ቁጭ ብሏል ከነደፋቸው መከስከሳቸው ነው አንደኛው ደንግጦ እሪ ያለ አንደኛው የገበሬ ልጅ ነው ያቃል የእባብን ጸባይ ያቃል እንደዚህ ያለው አትደንግጥ አትጩህ እባቡን ብቻ ይዘ ወደ ከፍታ ብረር ከፍታውን ቀይረዋለው ከፍታውን ቀይረዋለው እባብ ከሆነ የአየር ከፍታ በላይ መተንፈስ አይችልም ከፍታውን ይዘው ቀይራለ ይዘው ቀይራለ ይዘው ቀይራለ ይዘው ሂዳል ይዘው ሂዳል ከፍታውን አትሞስፈሩን ጥሶ እባብ ወደ ማይ ተነፍስበት ከፍታ ይዞ ሲገባ ያኛው ፓይለት እንደዚህ አለው እየዋለው አሁን እንግዲህ እየዋለው መርዙን ተፍቶ ሞተ ዛሬ ኢየሱስ መርዙን ያስተፋዋል መርዙን ይተፋዋል ዛሬ በደንብ አሜን በላ መርዙ አፋቸው ውስጥ ነበር መጣና ልጆች ሆይ አቤት አንዳች ስንት ነው የጠየቃቸው አንዳች የሚበላ አሳ አላችሁን በልትፋው ማለቱ ነው እንግዲያው ትፋው ያንን ቃል እኔ የምጠላውን ቃል እኔ የምጸየፈውን ቃል በልትፋው አለው እንደዚህ አሉት የለንም ኢየሱስ ያንን ቃል ሰበረው ዛሬ የለንም የሚባለውን ቃል ይሰብራዋል ጌታ ብድግ ብላችሁ ትቆማላችሁ ከኔ ላይ በሉ እስቲ የለም የሚባል ቃል ዛሬ ይሰበራል ይሰበራል የሚያምን ካለ እልል ብሎ አጨብጭቦ ጌታውን ያክብራ ዛሬ ተፍተው ተወጣለ ዛሬ አሜን ነው አለኝ ማለት እንዴት ደስ ይላል አለኝ ማለት እንዴት ደስ ይላል ሃሌሉያ አበዳሪ መሆን እንዴት ደስ ይላል ሰጪ መሆን እንዴት ደስ ይላል ማብላት እንዴት ደስ ይላል መዝራት እንዴት ደስ ይላል ያ ሰው እኔ ነኝ የሚል አሜን ይበል አትላንታ ጆርጂያ የኖርኩ ከስራ አማካይነት ተቀይረን ወደ ፊላደልፊያ ወደሚባል ከተማ ሄድንና እዛ መኖር ጀመረን ከባለቤቴ ጋር የራሳችንን ቤት እስክንገዛ እዛ ያለው ከድርጅት መኖሪያ ቤት ሰጥቶን እዛ ቤት እየኖርን ይያለን በጣም የሀብታም ሰፈር ነው አለን ሰውየው ዋው ከዛ ገረመኝ ምን ማለት ነው አልኩ እናንተ በመትኖሩበት በዚህ መንደር ውስጥ አለኝ 32000 የአሜሪካን ሚሊዮነሮች አሉበት አለ 32 ሰዎች አላልኩ 320 አላልኩ 3200 አላልኩ 32000 የአሜሪካን ሚሊዮነሮች እዚህ መንደር ውስጥ አሉ እነዚህ ሰዎች የለንም የሚባል ቃንቋ የላቸውም ጠፍቷቸዋል ወተት የለም የሚባል ሰምተው አያውቁም በጣም አንድ ጊዜ አልቅሼ ጸልያለሁ ቢሮዬ ውስጥ አሜሪካን ሀገር ረሃብ እዚህ ምድር ሆኖ ጸልያለሁ ለዚህ ምድር ጌታ ሆይ ብዬ ጸልያለሁ እያለቀስኩ ልጄ መጣና ምን ነው አለኝ ረሃብ ለምድራችን ስለው ለምን ፍሪጅ ውስጥ ከፍተው ወተት አይጠጡም አለኝ አቆም ሰምቶታ አቅም አስቦታ አቅም የለንም የሚባለው ድግምት ስንዴ የለንም የሚባለው ድግምት ውሃ የለንም የሚባለው ድግምት መብራት የለንም የሚባለው ድግምት መድኃኒት የለንም የሚባለው ድግምት ጤና የለንም የሚባለው ድግምት ስራ የለንም የሚባለው ድግምት ኢየሱስ ባህር ዳር ቆሞ ለሊቱን አንግቶ አስተፋቸው በሉት አላቸው just say it. በሉት አላችሁ በሉት አላችሁ የለንም ሁለተኛ ይሄን ቃላት ደግሙትም አሁን ስራን ጀምራለ ይጀመር ስራው አሁን ስራን ጀምራላችሁ ሁለተኛ ይሄንን ቃል አትደግሙትም ከዛም በኋላ እንደዚህ አላችሁ አሁን እንግዲህ እርሱም መረቡን አላችሁ በታንኳይቱ በስተቀኝ አሉት ማለት ምን ማለት ነው እናንተ አሁን ተሰለፉ እኔ ልምራችሁ ማለት ነው ኒው ሊደር አዲስ መሪ ያስፈልገናል
ያ መሪ ስሙ የናዝሬቱ ኢየሱስ ይባላል። መረብ ቀይሩ አላላቸው ብሏቸዋል? ባህር ቀይሩ ብሏል? ሰፈር ቀይር ብሏል? ዛሬ ባለህበት ቦታ እግዚአብሔር ታሪክ ይቀለብጣል። ሀገራት ቀይርም፣ ሰፈራት ቀይርም፣ ስራም አትቀይርም፣ መረብህንም አትቀይርም። ኢየሱስ ብቻ ይገባበታል። እንደዚህ አለ። መረቡን መረቡን አላቸው። ሌላ ስራ አይደለም፣ ስራችሁን ቀጥሉ። መረቡን በስተቀኝ አቤት ሲመራ ደስ ሲል ኢየሱስ ያውቅበታል። በግራ ሂድ ይልሃል፣ በቀኝ ሂድ ይልሃል። ከዚህ በኋላ ልባርካችሁ እጆቻችሁን አንሱ። የናዝሬቱ ኢየሱስ የህይወታችሁ መሪው ይሁንላችሁ። በስተቀኝ ጣሉት አላቸው። ከዛም በኋላ እነርሱም ይላል ጣሉት። ያ መረብ የቅድሙ መረብ ነው። ያ ውሃ የቅድሙ ውሃ ነው። ያ ሰፈር የቅድሙ ሰፈር ነው። ምንድን ነው የተቀየረው? አሁን መረቡ ይዞ ውሃ ውስጥ የገባው ቃል ነው። አሁን ከዚህ ስትወጣ ቃል ይዘህ ትወጣለህ። ቃል የሌለውን መረብ አሳ ይሸሸዋል። ቃል ያለውን መረብ አሳ ይፈልገዋል። አሳ መዋኘት ጀመረ። ተጠራሩ አሳዎች ከያሉበት ከያሉበት ወደ አንተ ወደ አንተ ወደ አንቺ ወደ አንተ። እንካ ተቀበል በረከት። ወደ አንተ እንካ ተቀበል። ውሰድ። አሳዎች በሙሉ ወደ አንተ። ክብር ሁሉ ወደ አንተ። ወይ ወይ ወይ! ልባርካችሁ፣ ተቀበሉ። ሀብት ሁሉ ወደ አንተ። ዝና ሁሉ ወደ አንተ። ተቀበል። ጤና ሁሉ ወደ አንተ። የምትመኘው የምትፈልገው ነገር ሁሉ ወደ አንተ። ያየኸው ክብር በሙሉ ወደ አንተ። ኤይ አትፍራ፣ ጋር ተቀበል። ወደ አንተ እንዲህ ይልሃል ጌታ። አታሳንስ። ትንሽ ነገር አትጠብቅ። ትንሽ ነገር አትፈልግ። ትንሽ ነገር አትይ። እንካ ጌታ ኢየሱስ እንደዚህ ይላል፣ ወደ አንተ። የሚቀበል አለ? የሚያምን አለ? ወደ አንተ። አሳዎቹ መዋኘት ጀመሩ። ወደ እሱ አሳ። ወደ ማን? ወደ ተፈሪ አሳ። ወደ ማን? ወደ ነጋልኝ አሳ። መብረር ጀመረ አሳው። መብረር ጀመረ አሳው። መዋኘት ጀመረ አሳ። ገባ ገባ በል እስቲ ገባ በል። ቆሙ ባላችሁበት። አሁን አንተ እዚህ እያለህ ገባ። ቤትህ ገባ። አካውንት ውስጥ ገባ። ሰላም ውስጥ ገባ። ጓዳ ውስጥ ገባ። ጓተራ ውስጥ ገባ። ገባ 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 ገባ። ደብለቅለቅለቅለቅ ያለ ክብር። እንደ ቆማችሁ አሳውን መረቡን ይስቡታል፣ ሰውየውን ያውታል። መረቡን ይስቡታል፣ ሰውየውን ያውታል። ዮሐንስ ወደ ጴጥሮስ ዞረና ፒተር አለ፣ ጌታ እኮ ነው። ሄይ ሃሌሉያ! እስቲ አሜን በላ። ጴጥሮስ ዘለለና ውሃ ውስጥ ገባ። ኢየሱስ ሲመጣ ማየት አትችልም፣ ትከናነባለህ። ከነ ክብሩ ሲመጣ ማየት አትችልም፣ ትደበቃለህ። በቃ ጴጥሮስ ከዛን ቀን ጀምሮ ከሶስተኛው መገለጥ በኋላ አንድ ቃል አልተናገሩም ይላል ቃሉ። አንድ ቃል። ከዛ አሳውን ስባችሁ አምጡት አላቸው። ስባው አመጡት። ፊልጶስ አለበት የምላችሁ፣ ፊልጶስ መቁጠር ይወዳል። ገንዘብ ሁሌ አካውንታንቱ እሱ ነው፣ መቁጠር እሱ ነው የሚወደው። ኢየሱስ ሂዱና አሳውን አምጡት ሲላቸው ፊልጶስ 153 ነው አለ። ማን ቁጠር አለ? ከዚህ በኋላ የኔ ነገር አይቆጠርም የሚል አሜን ይበል። ሄይ ሄይ! አትቆጥረው። እንደ ሰማይ ከዋክብት እንደ ምድር አይቆጠርም የሚል አሜን ይበል። አልቆጥርም የሚል አሜን ይበል። ራማ ሳዳላ ባሽያ ሃሌሉያ። ትንሽ ነገር ሲኖር ትቆጥራለህ። ትንሽ በዛ ሲል አካውንታንት መቅጠር ትጀምራለህ፣ ቆጣሪዎች መቅጠር ትጀምራለህ። ከዚህ በኋላ የኔ ነገር እኔ አልቆጥረውም የሚል አሜን ይበል።
አልቆጥርም የሚል አሜን ይበል። ሄይ ሃሌሉያ አሜን በሉ እስቲ። የኔ ልጅ ትንሿ 7 አመቷ ነው እና ብር ትወዳለች እና 4 ብር ነበራት አንድ ጊዜ 4 ዶላር ነበራትና በጣም ደስ አላት። ከዛ ወጣን ጎዘመዶች መጡ የዘመድ ልጆች መጡና ዳር ይዘው አባበሏት። አባብለው እንዴት እንደተቀበሏት አላቀም 4ቱንም ብር ተቀበሏት። መኪና ውስጥ ገብታ እሪ ብላ አለቀሰች። እንደገና መልሰው ሰጧትና በርዝዴዋ ሲደርስ ለኔ ምንም ስጦታ አትስጡኝ ብር ብቻ ስጡኝ አለች። ብር ብቻ ስጡኝ አለችና ሲቆጠር ብሯ 110 ዶላር ሆነ። እንዴ አለችኝ መጣችና ዳዲ አለች ከዚህ በኋላ በህይወት ዘመን ያለች ከመቶ ዶላር አሮርድ ምን በህይወት ያለ። ሄይ አንድ ነገር ልንገር የማይቆጠር ነገር ተለቋል። አሜን። ሶስተኛው መገለጥ እሱ ነው። ሶስተኛው መገለጥ የድህነትን አከርካሪ የሚሰብር። ከዛም በኋላ አመጡ 153 አሳ ነው ሲሉ ቶ አለው ኢየሱስ ኑ ብሉ አላቸው። ኦሬዲ በመረብ ያልተያዘ ያልተለፋበት በላብ ያልመጣ ኦሬዲ ሌላ አሳ በፍም ላይ እየተጠበሰ ነው። አንተ ከዚህ በኋላ የምትኖረው በላብ አይደለም በበረከት ነው። እኔ በል እስቲ ላብ አደር አይደለሁም በረከት አደር ነኝ በበረከት እኖራለሁ የሚል አሜን ይባል። ራማሳ 153ቱን እዛ ትቶ በፍም ላይ የተጠበሰ ኑ ብሎ አላቸው። ዱ ዩ ኖ ምን እንደሆነ? በአንደኛው መገለጥ ላይ ንግግር ነበር፣ በሁለተኛው መገለጥ ላይ ንግግር ነበር፣ በሶስተኛው መገለጥ ላይ ንግግር ጠፋ። ከዚህ በኋላ ማው አንተ የማታወራው ክብር ይከብሃል። ስላንተ ነገር ሰዎች ያወራሉ፣ አንተ ግን አታወራም። ጋዜጠኞች ያወራሉ፣ አንተ ግን አታወራም። ከዚህ በኋላ አፍ የሚያዘጋ ክብር እግዚአብሔር ይለቃል። እኔ በሉ ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው መገለጥ ዛሬ ገብቻለሁ። ካመንክ ተንጎራደ ክብር ስጠው ለናዝሬቱ ኢየሱስ። እግዚአብሔር ዛሬ የሰጠኝ ቃል ይሄ ነው። ይሄ ህዝብ ወደ ሶስተኛው መገለጥ ይገባል አለኝ።